ሰላም ሰላም የኪዱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ይሄን ኬክ ለሁለተኛ ጊዜ ስሰራው ነው የብስኩት ኬክ፣ ምክንያቱም ድምጽ እዛ ላይ አይሰማም ነበር በደንብ። አሁን እንግዲህ በደንብ እያስረዳኋችሁ እናንተም ትሞክሩታላችሁ ማለት ነው። ይሄ የብስኩት ሻይ እናቋለን፣ ማናችንም ቤት ያው የብስኩት ሻይ ይኖራል ብዬ ገምታለሁኝ። የብስኩቱን ሻይ እንፈጨዋለን። ሞቀጫ ካለንም በሞቀጫ ምን መውቀጥ እንችላለን፣ ግዴታ በመፍጫ መሆን የለበትም ማለት ነው። ከዛ በኋላ ብስኩታችን እንደዚህ ድቅቅ ካለልን በኋላ ሳህን ላይ እናደርገዋለን፣ እንደ ሳህናችሁ ማለት ነው። ያው እኔ ትንሽዬ ሳህን ስላለችን በዚህ መስራት ስለምፈልግ ነው። እናንተ በትልቁ ማድረግ ትችላላችሁ። ብስኩቱን እንደዚህ ትፈጩታላችሁ። ፈጭታችሁት እንደዚህ እንዶሚኔ በደንብ አልደቀቀም፣ ፍጭት ሲል ለእንትን ይሆናል። ከዛ በኋላ ይሄ ዝብዳን የሚባለው ወይ ቂቤ የሚባለውን እሱም በሳህን እናረግና በሳህን ካረግን በኋላ ትንሽ እናቀልጠዋለን። ቅልጥ ካለለ በኋላ እንጨምረዋለን ከዝብዳ እንትኑ ላይ ብስኩቱ ላይ ማለት ነው። ብስኩቱ ላይ እንደዚህ እንጨምረውና ከብስኩቱ ጋር አንድ ላይ እናሸዋለን። ዱቄት ብስኩታችን አንድ ላይ ከሱ ጋር እናሸዋለን፣ ከዝብዳው ጋር አንድ ላይ እንደዚህ እናሸዋለን። ካልበቃን እንጨምራለን፣ ምክንያቱም እንደዚህ ሆኖ ከለሩ ብስኩቱ መታየት የለበትም። እንዳለ ሁሉም እንትን ማለት አለበት፣ መዋሃድ አለበት። እዚህ አሁንም ቂቤ ጨምርና እንደዚህ ይሆናል ማለት ነው። እያችሁት ቂቤ ሲጨምረ እንደዚህ እንትን ይሆናል፣ ከለሩን ይቀይረዋል። የብስኩቱ የዱቄት አይነት ነገሩን ይቀይረዋል። ከዛ አሪፍ ይሆንልናል ማለት ነው። ብስኩቱም ከለሩ እንዲጠፋ ማለት ነው። አሁን ከለሩን አያችሁት? ያ የሚያምር ከለር አመጣ፣ ምክንያቱም አሽቸዋለሁ ከቂቤው ጋር አንድ ላይ ማለት ነው። ከዛ ይችን እንደዚህ ደምደም እናረጋታለን። ማብዛቱም ትችላላችሁ፣ ችግር የለውም። ግን እኔ ያው ሳህን ይወስነዋል። ከዛ እንደዚችን ደምደም ካረግን በኋላ ይሄንን ቦታ እናስተካከልና ፍሪጅ ውስጥ እንከተዋለን። ፍሪጅ ውስጥ ማለት ነው፣ ፍሬዘር ውስጥ ሳይሆን ፍሪጅ ውስጥ። እንደዚህ ደምድመን ከጨረስን በኋላ ያዝ እንዲያረግልን፣ በኋላ ክሬሙን አንድ ላይ እንትን እንዳይል ያዝ እንዲያረግልን ፍሪጅ ውስጥ እንከተዋለን። ከዛ እዚህ ጋር ድስታችን እናደርግና አንድ ብርጭቆ ከግማሽ ውሃ እናደርጋለን። አያችሁት? ብርጭቆ የሻይ ብርጭቆ ሳይሆን የውሃ ብርጭቆ፣ አንድ ብርጭቆ ከግማሽ። እኔ ያው ሳህኔ ትንሽ ስለሆነ ነው እንጂ እናንተ ማብዛትም ትችላላችሁ፣ ችግር የለውም ማለት ነው። ያው እኔ በልኬ ነው መሰራ። ከዛ በኋላ እዚህ ላይ እንትን እንጨምራለን፣ ዱቄት ወተት ፓውደሩን ማለት ነው። ፓውደሩን እንጨምራለን እዚህ ውሃው ላይ ማለት ነው። እዛ እሳታችንን በትንሹ አድርገን እንለኩሳለን፣ በትንሹ አድርገን። ያው የሚበቃችሁን ዱቄት ወተት ማድረግ ትችላላችሁ። እሳታችንን በትንሹ አድርጋችሁ ትለኩሳላችሁ። ከዛ በኋላ ምን እንጨምራለን መሰላችሁ? ክሬም ከረሜል። ለረመዳን አብዛኛው ሰው የሚጠቀመው ከቤት የማይጠፋ ማለት ነው። ይሄንን እንጨምራለን በልካችሁ። ያው ሳህኔ ትንሽ ስለሆነች ነው። በልካችሁ ክሬም ከረሜል ትጨምራላችሁ እዚህ ወተቱ ላይ ማለት ነው። እሳታችሁን ቀነስ አድርጋችሁ ማለት ነው። እዛ እሱን ማማሰል ማማሰል ከለሩን አያችሁት? እየቀየረ መጣ። እንደዚህ ያደርጋችሁ ማማሰል፣ ከስር እንዳይዝ ምናምን እንዳይወፍር ምናምን ነገር ማማሰል ነው። ከዛ ይህን ካማሰላችሁ በኋላ ራሱ ትክትክ ሲል ወደ ላይ ይወጣል፣ ያስታውቃችኋል። እሳታችሁን ቶሎ ብላችሁ ታጠፋላችሁ። እንደዚህ ሲል ተከተክ እሳታችሁን ታጠፋላችሁ።
ሰርታችሁና አጥፍታችሁ መፍጫችሁ ላይ ብስኩታችሁን ታረጋላችሁ። እንደገና ቅድም የተረፈኝ ብስኩት አለ አይደለ? ብስኩቴን አረጋለሁ። ከዛ በኋላ ኔስተል ጨምራለሁ። ኔስተል ማንኛውም በለረመዳንም በሌላ ጊዜም የሚጠቀሙት ነው፣ ሁላችሁ የምታውቁት ነው። ኔስተል ይባላል፣ ክሬም ነው፣ በጣም ነው የሚጣፍጠው። እሱን የሚበቃችሁን ያክል ታረጋላችሁ፣ በማንኪያ ማለት ነው። ብስኩቱ ላይ እንደዚህ ብስኩቱ ላይ በማንኪያ ኔስተሌን እጨምራለሁኝ። አያችሁ፣ ኔስተሌን እጨምራለሁኝ የሚበቃችሁን ያክል የሚበቃችሁን ያክል። ጣፋጭ ብዙ አትወዱ ከሆነ አታብዙት። ከዛ በኋላ ኔስተሌን ካረኩ በኋላ ቅድም የሰራሁት ክሬም አለ አይደለ? እሱን ክሬም ያው እኔ ስለቸኮልኩኝ ነው። ቀዝቀዝ ትንሽ ቀዝቀዝ ሲል ማድረግ ትችላላችሁ። እኔ ያው ቸኩዬ ስለሆነ ነው። ክሬማችንን ሁሉንም እናደርጋለን። አቤት ጣዕም ጣዕም! በቃ እንዴት እንደሚጣፍጥ የምር በጣም ቀለል ያለ በቃ አሰራር ነው። ከዛ እንደዚህ እንትናችሁን ጨምራላችሁ፣ ቅድም የሰራነውን ክሬም። ከዛ እንፈጨዋለን አንድ ላይ ከብስኩታችን ጋር። በጣም ነው የሚጣፍጠው፣ ትወዱታላችሁ። አሰራሩ ራሱ ቀላል ነው። ብስኩታችንን ፍሪጅ ውስጥ የከተትነውን የሳህን ብስኩት እናወጣዋለን። እሱ ላይ እንደዚህ እንጨምረዋለን። ቀዝቀዝ ብሎ ስለያዘ ወደ ላይ አይነሳብንም ማለት ነው። ግን ሳናቀዘቅዘው ዝም ብለን ብስኩቱ ላይ ብንጨምር ኖሮ ብስኩቱና ክሬሙ አንድ ላይ ይዋሃድ ነበረ። ስለዚህ ግን እንደዚህ አሁን ደረቅ ስላለ ብስኩቱ አይንቀሳቀስም፣ ከስር ቁጭ ብሏል። ከዛ ክሬማችሁን ከላይ እንደዚህ ታፈሱበት አላችሁ። ከዛ በኋላ ቦታ ታመቻችሁና የት ከቱታላችሁ? ፍሪዘር ውስጥ፣ በረዶ ውስጥ ማለት ነው። በረዶ ውስጥ ጨምሩታላችሁ ቀስ ብላችሁ። ያው ተለቅ ያለ ሳህን ካላችሁ እንደውም አሪፍ ነው። የኔውም በጣም ትንሽ ናት። ከዛ በኋላ እንደዚህ ከታችሁት ቀዝቀዝ ሲል የማይንቀሳቀስ ሲሆን እንደዚህ ካካው ታረጉበታላችሁ። ከፈለጋችሁ ካካው ታረጋላችሁ፣ ካልፈለጋችሁ ይቀራል። በተረፈ ውዶችዬ ሰላማችሁ ብዝት ብዝዝት ይበልልኝ። ላይክ ሼር ሰብስክራይብ ማድረጉን አትርሱ። በሌላ ኬክ አሰራር ደግሞ ብዙ የሰሯቸው አሉ፣ ማየት ትችላላችሁ ከስር። በሌላ ኬክ አሰራር ደግሞ እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበልልኝ። ሼር እንዳትረሱ አደራ፣ ሼር አድርጉልኝ።